የመደመር ትውልድን የፈጠረው አብዮት አይደለም ጥቂት ግለሰቦች ወይም የለውጥ ተዋንያን ሀሳብና ፍላጎታቸውን በጉልበት ጭነውበት የተፈጠረም አይደለም በጊዜ ሂደት ትውልዱ ክፉና ደጉን ተመልክቶ የሚጠቅመውን መንገድ ለመምረጥ በሚያደርገው መውተርተር ውስጥ የወለደው የጋራ ጠባይና የኑሮ ዘይቤ ነው ይሄ በህዝብ ገፊነትና በብዙሃኑ ልሂቃን ትብብር በታሪክ ሂደት የተፈጠረ የህብረተሰብ የአኗኗር ዘይቤ ለውጥ ፍጹም ነው አንልም ብዙዎችን ወደሚያግባባና ይሄ ነው ተብሎ ወደ ተበየነ ግብ ለመጓዝ የሚያስችለውን ትክክለኛ አቅጣጫ ገና በመፈለግ ላይ መሆኑም አይካድም እንደ ለውጦች ያለፈውን በዜሮ አባስቶና አማራጭ ምዕራፎችን ዘግቶ እንደ አዲስ ከመጀመር ይልቅ ቀስ በቀስ ሪፎርም እያደረገ መጓዝን የመረጠ ነው ይላሉ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ይፋ ባደረጉት አዲሱ መጽሐፋቸው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲወጡ ይዘውት የመጡት ይህ የመደመር እሳቤ በብዙዎች ዘንድ የውይይትና የክርክር አጀንዳዎችን እየፈጠረ ከርሟል ጠቅላይ ሚኒስትሩ ይህንን ማዕቀፍ እሳቤ ለማስረዳት በመጀመሪያ መደመር የተሰኘ መጽሐፋቸውን ለአንባቢያን ካቀረቡ በኋላ የመደመር መንገድን አስከትለዋል ከሰሞኑ ደግሞ በመደመር ላይ የጻፉትን ሦስተኛውን መድብል የመደመር ትውልድ በሚል ርዕስ አቅርበዋል መጽሐፉ የዘመናዊት ኢትዮጵያን ትውልዶች በአራት ከፋፍሎ ሰይሞና በይኖ አቅርቧል የዘመናዊ ትውልዶቻችን አመጣጥ ከጀግንነትና ከምሁራዊ ታሪካችን ጋር በማስተሳሰር የትውልዱን ጠባይና ሻራ ከቀለምና ከደም ታሪኮቻችን ተመዘውና ተዛምደው ተተንትነዋል በመጽሐፉ ያለፈው ብቻም ሳይሆን የመጪው ትውልድ መገለጫዎችም ተዘርዝረዋል ደራሲው ትውልድን ከትውልድ ለመደመር ያሉትን ሀሳብ አቅርበውበታል የመደመር ትውልድ በ274 ገጾች የቀረበ መጽሐፍ ሲሆን በሦስት ክፍሎችና በአስር ምዕራፎች ተከፋፍሏል የመጀመሪያው ክፍል የትውልድ ምንነትና ብያኔን በማብራራት ከዓለም እስከ ኢትዮጵያ ያለውን የትውልድ አረዳድ ያትታል ሁለተኛው ክፍል የትውልድ አካሄድና መንገድ በሚል ንዑስ ርዕስ ማብራሪያዎች ቀርበውበታል በሶስተኛው ክፍል የመጽሐፉ ዋና ትኩረት የሆነውን የመደመር ትውልድ ጠባይና የትውልዱ መሥሪያ ስልቶች ተገልጸዋል በመጽሐፉ ባለፉት ከአንድ መቶ የሚበልጡ ዓመታት ያለፉትን ትውልዶች በአራት ከፋፍሎ አቅርቧል የመጀመሪያው የዘመናዊ ትምህርትና የዘመናዊነት ትሩፋት ተቋዳሽ የሆነው ወጋ አጥባቂው ትውልድ የሶሻሊስት ሬዮት ዓለም አቀንቃኙ ህልመኛው ትውልድ በሬዮት ዓለም ተቃርኖዎች የተወዛገበ የተባለው ውላልባው ትውልድና ከሀገሩም ከታሪኩም የተነጠለ የተባለው ባይተዋር ትውልድ በሚል ትውልዶች በአራት ተከፋፍለው ተበይነዋል መጽሐፉ ቀጣዩንና አምስተኛውን ትውልድ የመደመር ትውልድ በሚል አቅርቧል በዛሬው የልቦና ውቅር ፕሮግራማችን ይህንን የመደመር ትውልድ የተሰኘ መጽሐፍ ለመዳሰስና ለመፈተሽ እንሞክራለን በመጽሐፉ ይዘቶች ላይ ጥያቄዎችን አንስተን ለመነጋገር የጋበዝ ነው የዛሬው እንግዳችን የታሪክ ተመራማሪው ዶክተር ታምራት ኃይሌ ናቸው እንደ ሁልጊዜው አብራችሁን ስለምትሆኑ እናመሰግናለን የደስደስ ተስፋ ነኝ መልካም ቆይታ ዶክተር ታምራት የዝግጅታችን እንግዳ ለመሆን ስቱዲዮ ድረስ ስለተገኙ በጣም እናመሰግናለን እንኳን በደህና መጡ እንኳን ደና ቆያችሁኝ እኔም በዚህ ጉዳይ ላይ ተጋባዥ ሆኜ ስለቀረብኩኝ አመሰግናለሁ በጣም ጥሩ እንግዲህ በዛሬ ዝግጅታችን ከሰሞኑ በጠቅላይ ሚኒስትሩ ለአንባቢያን የደረሰውን የመደመር ትውልድ የሚለውን መጽሐፍ መነሻ አድርገን ነው የምንነጋገረው መጽሐፍ ውስጥ ያሉ ሀሳቦችን እያነሳን እርስ ደግሞ የእርስን ምልከታ እንዲያጋሩን ነው የምናደርገው የመደመር ትውልድ ነው የመጽሐፉ ርዕስ ስለ ትውልድ የሚያትት ነው ዋና ትኩረቱን ትውልዶች ላይ ያደረገ መጽሐፍ ነው በመጀመሪያ ያው ውስጡም ያለው ሀሳብ እሱ ስለሆነ ትውልዶችን ለረጅም አመታት የኖሩ ሰዎችን በአንድ ሀገር ውስጥ ጠቅላይ ሚኒስትሩ መነሻ ያደረጉት የዘመናዊቷን ኢትዮጵያ ትውልድ ነው ከመቶ አመት በላይ የኖሩ ሰዎችን በዘመን ከፋፍሎ ስያሜ ሰጥቶ መገለጫዎችን ደግሞ በዝርዝር አስቀምጦ መበየን እንደው ተገቢ ነው ወይ ምክንያቱም አንዳንድ ጊዜ እንደዚህ አይነት ብያኔዎች ምናልባትም ታሪክን በራሱ በዛ ዘመን የነበረውን ታሪክ በራሱ እንደ መበየን አይቆጠርም ወይ እርስዎ እንደ ታሪክ ባለሙያ ይህንን የትንታኔ መንገድ እንዴት ያዩታል እንግዲህ በመጽሐፉ ላይ የተቀመጠውን የብያኔ መመዘኛዎችን እና በውስጡ ያሉትን ይዘቶች ላይ ተመስርቼ ነው ምላሽ ልሰጥ የምችለው እና ምንድ ነው ለረዥም ዘመን የነበሩ ተከታታይ ትውልዶችን የመሰየም የመበየን እና እዛ ላይ የራስን ትርጓሜ እና ግምገማ የማቅረብ ጉዳይ በማህበረሰቡ ውስጥም አንድ የተለመደ ነው ሁለተኛ በአጥኚዎችም በማህበረሰብ ሳይንስ አጥኚዎችም ሳይንስ አጥኚዎችም እጅግ የተለመደ የመበየን የመተንተን እና ግምገማ የማስቀመጥ ጉዳይ ነው ማህበረሰቡ ራሱ ትውልዶችን ወደኋላ ሄዶ እያየ ስም እየሰጠ እየገመገመ የመሄድ ልማድ አለው እንደው ሩቅ አንሄድና በኢትዮጵያ የኦሮሞ የገዳ ስርዓት ትውልድን በእድሜ እየከፋፈለ ለእያንዳንዱ የእድሜ ገደብ የራሱ የሆነ ሚናና ኃላፊነት ሀላፊነት እየሰጠ ከአንዱ የእድሜ ገደብ ወደሚቀጥለው የእድሜ ገደብ በሚተላለፍበትም ጊዜ የማህበረሰቡን ባህል ፍልስፍና እሴት የሚያሳዩ ስነስርቶችን በጣም የተከበሩ ስርዓቶችን በማድረግ ከአንዱ የእድሜ ክልል ወደ ሌላው ክልል የሚደረግን ሽግግር እንደ በዓል እንደ እየተጠቀመበት የሚሄድበት እንደሆነ እንረዳለን ይሄ በማህበረሰብ ውስጥ በደንብ በባህል ውስጥ ያለ እውነታ ነው ስለዚህ አዲስ ነገር አይደለም ስለዚህ ማህበረሰቡ ትውልዶችን ይበይናል ይሰይማል የራሱን ትርጓሜ ድምዳሜ ይሰጣል ከዛ ባሻገር ደግሞ የታሪክ ባለሙያዎች ፖለቲከኞች ወይም የሆነ ትውልድ አባል የሆኑ ጸሐፊዎች ስለ ራሳቸውም ትውልድ ስለሌላውም ትውልድ ይጽፋሉ ይገልጻሉ በውጭው አለም የጠቅላይ ሚኒስትር ዶክተር አብይ በመጽሐፋቸው መግቢያ ላይም የገለጹት አለ በጣም የታወቀው በአሜሪካን ሀገር ዘ ግሬተስት ጄኔሬሽን የሚባለውን ታላቁ ትውልድ የሚባለውን ትውልድ በመግለጽ የተጻፈ ጽሁፍ አለ በጣም የታወቀ ጽሁፍ ነው ከዛ ባሻገር በርካታ ጥናቶች አሉ እና ይሄ የመበየኑ ነገር ትውልዱ ያለፈበትን ወይም የተበየኑ ትውልዶች ያለፉበትን ዘመን በአድናቆት በወቀሳ ሊሆን ይችላል ወይም እንዳይረሳ ለታሪክ ለትውልድ እንዲተላለፍ በማድረግ ትልቅ ሚና አለው ይሄ በአሜሪካ በጣም መጽሐፉ ላይ የሚተጠቀሰ ነው ሌላ አፍሪካ ውስጥ ለምሳሌ ያህል በደቡብ አፍሪካ ለምሳሌ ከአፓርታይድ ዘመን ማብቃት በኋላ ያለውን ትውልድ ቦርን ፍሪ ትውልድ ብለውታል ነጻ ሆኖ የተወለደ ትውልድ እንደማለት ነው የአፓርታይድ ስርዓትን የማያውቀውን ትውልድ ከዛ በኋላ ያለውን የመግለጽ ነገሮች አሉ ወደ እኛም ሀገር በምንመጣበት ጊዜ ስለ ትውልድ የመጽፉ ነገር አሁን ሰሞኑን ተመርቆ ለህዝብ ንባብ የበቃው መጽሐፍ የመጀመሪያ አይደለም ስለ ትውልድ በማውራት ጉዳይ ላይ ሰፋ ያለ በመስጠት ካልሆነ በስተቀረ የትውልድን ጉዳይ በማንሳት ቀደም ያሉ ጸሐፊዎች አንስተዋል ከዛ አንጻር ፋና ወጊ የሆነው እዚህ እንደምንመለከተው ይሄ ያ ትውልድ መጽሐፍ ነው ያ ትውልድ በክፍሉ ታደሰ የተጻፈ በእንግሊዝኛ ዘ ጄኔሬሽን በአማርኛ ያ ትውልድ ተብሎ በሶስት ቅጽ የታተመ ነው ሌላ ተራሮችን ያንቀጠቀጠ ትውልድ ትውልድ አይደናገር እኛ የምንናገር የትውልድ አደራ እንዲ የመሳሰሉ ጽሁፎች መጽሐፍት ይወጣሉ እና አዲስ ነገር አይደለም ስለ ትውልድ ብያኔ ነገር ግን የዶክተር አብይ የትውልድ የመደመር ትውልድ መጽሐፍ በአንድ ስፔሲፊክ ትውልድ ብላይ ብቻም ያተኮረ ሳይሆን አንቺ እንዳልሽው ረዘም እላለ ጊዜ በዘመናዊት ኢትዮጵያ ወደ መቶ አመታት በሚወስድ ጊዜ የተከሰቱትን ትውልዶች በተራ በተራ በዘመን ቅብብሎች የሄዱበትን ስያሜ እየሰጡ በመስጠትና በመተንተን በኩል የመጀመሪያው ነው ምናልባትም ከያ ትውልድና ዝም ብሎ በደፈናው ትውልዱ ከሚባለው ባሻገር ለመጀመሪያ ጊዜ ለሌሎቹ ስያሜ ተሰጣውን ነው ማለት ይቻላል ግን ስያሜ መስጠቱ እና እዛ ላይ ግምገማ አድርጎ መሄዱ ምን ያህል ተገቢ ነው ለተባለው መጽሐፉን አንብበ እንግዲህ የተበየነበት አግባብ ምንድን ነው ድምዳሜው ምንድን ነው ስያሜው ምንድን ነው የሚለውን ሀሳቦችን ውይይቶችን ማቅረብ ይቻላል ከዛ አንጻር የመጽሐፍ አንደኛው ትልቁ ነገር መጽሐፍ ከተጻፈ በኋላ ሀሳቦችን ውይይቶችን መጋበዝ ነው ለጥናትና ምርምርም በር መክፈት ነው ስለዚህ እዛ የተቀመጡ ነገሮች ጸሐፊው ያመኑበትን አስቀምጠዋል እዛ ላይ ያለውን አንብቦ ደግሞ ያንን ጉዳይ አስተያየት የመስጠት የማሄስ እና የመነጋገሩ ነው አላማውያ ነው በጣም እንግዲህ የትውልድ ምደባቸውን ጥናታቸውን ደግሞ መሰረት ያደረጉበትን ጉዳይ ከቀለምና ከደም ታሪካችን ጋር ይተሳሰራል ይላሉ ያንን ሲያዩት ማጠንጠኛው ማንጸሪያው ማለት እንችላለን የምሁራዊ ታሪክና ከጀግንነት ታሪካችን ነው የተቀዳው የሚል ሀሳብ አንስተው ነው ጠቅላላ ዳሰሳ የሚያደርጉበት እንግዲህ ይሄንን ካሉ በኋላ እንግዲህ ዋናው ጥያቄያችን ይላሉ መጽሐፉ ላይ ያለ ሀሳብ ነው የጀግንነት ታሪካችን ላይ ያሳየናቸው የአይበገሬነት ተጋድሎዎች በምሁራዊ ታሪካችን ላይ ያልተደገሙት ለምንድን ነው የሚል ጥያቄ ማንሳት ነው አድዋ ላይ ያሸነፍነውን የምዕራባውያንን የበላይነት መንፈስ በሶሻሊስት ሬዎት በኩል እንዴት ሾልኮ ሊገባ ቻለ በጠመንጃ ያሳየ ነው በራስ መተማመን እንዴት ራስንና ታሪክን በሚያስንቁ ራዎት አለሞች ተተካ ይሄ ቀላል ጥያቄ አይደለም እያሉ ይቀጥላሉ ቀላል ጥያቄ አይደለም ብዙ ምሁራን ብዙ ሀሳብ የሰጡበትና በተለይ ደግሞ ትላንት በተለይ ዘመናዊነት የተቀበልንበት መንገድ ትላንታችንም ዛሬም እንዴት ሰራን የሚለው ጉዳይ ላይ ብዙ ንግግር የተደረገበት ብዙ ጥናት የተደረገበትን አሁንም ክርክር ያለበት ሀሳብ እንደሆነ እናውቃለን ክፍት ነው እንዳሉት ብዙ መነጋገሪያ የሚሆን ጉዳይ ነው እንግዲህ የደራሲውን የትውልድ ምደባ ስናነሳ መገለጫቸው ተቀምጧል አንዳቸው ደግሞ ለሌላኞቹ ያሳረፉት ተጽዕኖም እንዲሁ ተተንትኗል በዚህ ሂደት የደራሲው ምደባና አንዱ ትውልድ ለሌላው ትውልድ አሳርፎታል የተባለው ተጽዕኖ እና በአጠቃላይ የትውልዱ መገለጫን እስቲ እነሱን እንፈትሽ መገለጫዎቹ ጠባያት ባህርያት ተብሎ የተገለጹት ምን ያህል አሳማኝ ናቸው በእኔ እይታ እንግዲህ የእያንዳንዱ ትውልድ የወጋ ጥባቂው ትውልድ ህልመኛው ትውልድ ውላልባው ትውልድ ባይተዋሩ ትውልድ በኋላ ላይ ደግሞ የመደመር ትውልድ ተብሎ የተቀመጠዋሉ እና የትውልዶች ስያሜ ሲሰጣቸው መመዘኛቸው ብለው አራት አራት መመዘኛ ነው ያስቀምጡት አንደኛው ዘመን ነው የትውልድ ዘመን ነው በአንድ ዘመን ላይ የተወለዱ ለአቅመ ፖለቲካ የደረሱ እድሜያቸው አንድ አካባቢ የሆነ አንደኛው መመዘኛ ነው ሁለተኛው መመዘኛ ተመሳሳይ የህይወት ልምድና ታሪካዊ እውነቶችን ወይም ለውጥን ለውጥን በጋራ ያስተናገዱ ናቸው በጋራ ያስተናገዱ ናቸው ሶስተኛው ያው የዛ የዛ ትውልድ በጋራ የሚያንጸባርቁት እይታ ነው መጨረሻ ላይ ደግሞ ጠባያቸው ነው ጠባያቸው ነው ከዚያ አንጻር በአንድን ትውልድ ሊገልጽ ይችላል ተብሎ ብዙ ጊዜ የሚነሳው በብዙ ጥናቶችም የሚነሳው የእድሜ ክልል አንደኛው ነው እና የእድሜ ክልል በጣም ወሳኝ ነገር ነው የትውልድ ዘመንና ለአቅመ ፖለቲካ የደረሱበት ዘመን በጣም አሳማኝ የሆነው ነገር ነው ሁለተኛውና ከሶስተኛውና ከአራተኛው ጋር አብሮ በጣም ተያይዞ ሊነሳ የሚችለው ታሪካዊ ሁነቶችና ትልልቅ ለውጦች ናቸው በአንድ ዘመን ላይ የሚኖሩ ለውጦች በጣም ሰፊ መጠነ ሰፊ የሆነ ተጽዕኖ ሲያሳርፉ ትውልድ ላይ የትውልድ እንጸባይ የመቅረጽ እድላቸው በጣም ከፍተኛ ነው ስለዚህ እነኛ የትውልዶች ስንፈትሻቸው ከወጋ አጥባቂው ጊዜ ጀምሮ እስከ መደመር ትውልድ ተብሎ የተቀመጡ ስንመለከታቸው በዘመን የተወለዱበትም የእድሜ ክልላቸውንና ያጋጠሙት የለውጥ ኢምፓክትፉል የሚባሉት ወይም ከፍተኛ ወይም መጠነ ሰፊ የሆኑ ተጽዕኖ ማሳደር የሚችሉ ለውጦች የታዩባቸው የታሪ ሁነቶች ላይ የተመሰረቱ ናቸው የወጋ አጥባቂው ከዚህ ከኢትዮጵያ እንግዲህ የዘመናዊነት ታሪኳ ከጀመረበት አካባቢ የተወለዱና ለአቅመ ፖለቲካ የደረሱትን ነው የወግ አጥባቂ ተብለው የተቀመጡ ስለዚህ ይሄ ዘመናዊ የመሆን ጉዳይ ያው አከራካሪ ነው ምንድን ነው ዘመናዊ የሚለው ነገር ግን መሰረታዊ የሆኑ መገለጫዎች አሉት በዛ አካባቢ የተፈጠሩት የመጡት ጉዳዮች በጣም ኢምፓክትፉል ነበሩ በአገራችን ከዛ አንጻር ይሄ ብያኔ ምንም ጥያቄ የለውም አሳማኝ ነው ቀጥሎ ያለው ህልመኛው ብለው ያሉት ትውልድ ነው ስልሳዎቹ ትውልድ ነው ይሄም ትልቅ ትልቅ የሪዮት አለም ለውጥ የመጣበት ወይም የፓራዳይም ለውጥ ልንለው እንችላለን የመጣበት ዘመን ነው ይሄም በተለይ ከኢትዮጵያ ተማሪዎች ንቅናቄ ጋር እና ከማርክሲዝም ሌኒኒዝም ሪዮት አለም ጋር በእጅጉ የተቆራኘ ዘመን ነው እና ወደ ህልመኝነት ጠባያት እንዲያመራ የሚያደረገው ይሄው ይሄው የመጣው የሪዮት አለም ለውጥ ነው በደንብ በማህበረሰብ ውስጥ ተጽዕኖ በጣም ተስፋፍቶ በተለይ በተማረው ፊደል በቆጠረው ውስጥ ተስፋፍቶ ያንን ትውልድ ጸባዩን የቀረጸ ነው ማለት እንችላለን ሶስተኛው ውላልባው ትውልድ ነው 1983 በፈረንጆቹ እንደ አውሮፓውያን አጣጠር 19991 በኢትዮጵያ ብቻም ሳይሆን በአፍሪካና በአለም አቀፍ ደረጃ ትልቅ ትልቅ የፖለቲካና የሪዮት አለም ለውጥ እየታየበት ነው ያ ደግሞ ለአቅመ ፖለቲካ ደርሶ የነበረው ትውልድ ላይ ያሳደረው ተጽዕኖ ቀላል አይደለም ከዛ በመቀጠል ባይተዋር ተብሎ የሚገለጸው ትውልድ ደግሞ ኢትዮጵያ ሚሊኒየም እንግዲህ የባለፈውን ምት የባለፈውን የባለፈው ሚሊኒየም ያከበረችበት ዘመን ላይ የተወለዱ ልጆችንና ወደ ፖለቲካ የመጡ ትውልድን የሚመለከት ነው ቀጥሎ ያለው ያው የመደመር ትውልድ ነው እሱም በኋላ ላይ እንመጣበታለን አሁን እነኚህ ምደባዎችን ስንመለከት በአብዛኛው ምሰሶ። የትውልድ ዘመናቸውና የተወለዱበት ዘመንና እነ እነ የማህበረሰብ ክፍሎች ያጋጠማቸው ትልልቅ አገራዊም አለም አቀፋዊ ለውጦችና ሁነቶች ናቸው ሼፕ ያደረጉት ማለት ነው ስለዚህ በትውልድ ብያኔ ላይ እነ ለውጦች ሁነቶችና የድሜ ክፍልፋዮች የአንድ ትውልድ ማንነት በመቅረጽ በኩል ጸባዩንም በመወሰን በኩል ማይናቅ የሆነ አስተዋጽኦ ትውልድን እንደዚህ አድርጎ የማጥናት የመሰየም የመገምገሙ ጉዳይ በዋናነት የሚመነጨው ትውልድ ታሪክ ሰሪ ትውልድ አንዳች መልካምም ይሁን መጥፎ ነገር በማድረግ በኩል ያለው ሚና በጣም ከፍተኛ ስለሆነ ነው አንድ ትውልድ ይሄ ትውልድ እኮ ይሄን የሰራ ነው ይሄን ታሪክ የሰራ ነው ይሄ ትውልድ እኮ ይሄን መልካም ነገር ያደረገ ነው ይሄንንም መጥፎ ነገር ያደረገ ነው ይሄ ትውልድ እኮ መልካሙንም መጥፎንም አላደረገም እንደዚሁ ግራ ተጋብቶ የተቀመጠ ነው የሚለውን ነገር በደንብ ለመረዳት ትውልድን መበየን መሰየምና ማጥናት በጣም አስፈላጊ ነገር ከባድም የሚያረገው እሱንም ውሳኔ ስለሚሰጥ ጭምር ነው እንግዲህ ይሄ ከባድ ነው እውነትም ለመናገር አንዳንዶቹ ብያኔዎች ዛሬ ላይ ተኩነው ወደ ትላንት እየተመለከቱ የመበየን ጉዳይ ነው የሚሆነው እና አንዳንድ ጊዜ ያልኖሩበትንም ዘመን ድፋይን ማድረግን በጣም ከባድ ነው የሚሆነው የታሪክ ጥናትም በጣም ከሚከብዱ ነገሮች አንደኛው ታሪኩ የተፈጸመበት ዘመንና አጠቃላይ ሁኔታዎቹ አልፈው እያለ አልፈው አልፈው እያለ የቀሩት ማስረጃዎቹ ናቸው እዛ የቀሩት የጽሁፍ የቃል እና የአርኪኦሎጂ ማስረጃ ማስረጃዎቹ ላይ ተመስርቶ የሚሰራ ስራ ስለሆነ ትንሽ ከበድ ያደርገዋል ባለፈ ጉዳይ ላይ መስራት በዚህ በጥናት ስልት ወይም ሜቶዶሎጂ ላይ ያዝ የሚያደርግ ነገር አለ እና ትክክል ነው ከበድ የሚያደርግ የሚከብድ ነገር አለው አስፈላጊነቱ በራሱ ምንድን ነው ብሎም ሊጠየቅ ይችላል ምንድን ነው አስፈላጊነቱ ከታሪክ ጥናት አስፈላጊነት ጋር በእጅጉ የተቆራኘ ነው ነው የታሪክ ጥናት ያስፈልጋል ወይ ብሎ እንደመጠየቅ ነው የባለፉ ትውልዶችን የመፈተሽ የመመልከት ጉዳይ ወይም የመበየን ጉዳይ የታሪክ ጥናት ያስፈልጋል ወይ ብሎ መጠየቅ ነው የታሪክ ጥናት በዋነኛነት ትኩረቱ ትናንትና ላይ ነው ታሪክ የሚያጠናው ትናንትና ነው ትናንትን ሲያጠና ግን ከዛሬ ጋር ያለውን ትስስር ወይም ሬሌቫንስ ወይም አግባብነት በደንብ ማሳየት መቻል አለበት ምሳሌ ለማንሳት አሁን እኔ ኢንተርቪው እየሰጠ ያለሁት ለኢቢሲ ነው ኢቢሲ ትናንት የተፈጠረ ተቋም ለዚህ ነው 1957 መሰልን ካልተሰራ ስለዚህ 1957 ጀምሮ የተፈጠረ ተቋም ተቋሞቻችንን በሙሉ እንመልከት ባህሎቻችንን እንመልከት የህይወት ልማዶቻችንን እንመልከት በጣም ብዙ የሆኑ የህይወት ልምዶቻችን ተቋሞቻችን ባህሎቻችን የትላንትና ውጤት ናቸው ዛሬ ደግሞ የምንጀምራቸው ተቋማት አሉ ዛሬ የምንጀምራቸው ደግሞ የህይወት ልምዶች አሉ ዛሬ የምንጀምራቸው ባህሎችም አሉ እንደዛ ሆኖ ግን አሁን ያለው ማህበረሰብም በለው ሰውን በለው ተቋማትም በለው የትላንት ውጤትነታቸው ምንም አያጠራጥርም ስለዚእንደዛ ነው ሬሌቫንስ አለው ማለት ነው ካለው ይጠናል ለምን ለነገም የሚጠቅም ነገር ከዛ ውስጥ የሚወጣ ነው ስለዚህ ታሪክን ማጥናት ይሄን ጠቃሚ ከሆነ ያለፉ ትውልዶች ጠቃሚ ከሆነ ደግሞ በታሪክ ውስጥ ታሪክ ሰሪ ነበሩ ስለዚህ ስናጠና ታሪክ የሰው ልጅን ታሪክ ነው ምናጠናው የሰው ልጅ የሰው ልጅን ሂማን የሚባለ የሰው ልጅን ታሪክ ነው የሰው ልጅን ታሪክ ስናጠና የትውልዶችን እንደ ማህበራዊ ቡድን ካላጠናን የግለሰቦች ይጠናል የማህበረሰብ ይጠናል እንዳጠቃላይ የአገር ይጠናል እንዲሁ የተለያዩ ስብስቦች ይጠናሉ ከዛ ውስጥ የትውልድም ታሪክ ይጠናል ስለዚህ አስፈላጊነቱ ለዛሬ ካለ አግባብነት እና ለነገ ደግሞ የሚኖር ትምህርት ከላዩ ላይ ለመውሰድ ነው ማለት ነው ስለዚህ ምንም ጥያቄ የለው የባለፈውን ትውልድ ጥንካሬ ድክመት ስህተት ብልህነት ተቆርቋሪነት ወይም ማንኛውም በሞራል ሊገለጹ የሚችሉ ጸባያቱን ፈትሾ አስቀምጦ መዝኖ መልካም የሆነውን ነገር የመውሰድ ክፉ የሆነውን ነገር ደግሞ እንዳይደገም እንዳይደገም ጥንቃቄ የማድረግ ነገር አሁን ያለው ማህበረሰብና የታሪክ ጉዳይ ያገባኛል የሚል ግለሰብ የሚሆን ተቋም ዋነኛ ደንታ ነው ማለት ነው ከነዚህ የትውልድ ብያኔዎች መካከል ከጠቀስናቸው የትውልድ ብያኔ ከአራቱ ብያኔዎች መካከል አሁን ያለንበት ዘመን ይህንን ትውልድ እኛን እንደማለት ነው የሚወክለው የባይተዋር ትውልድ ተብሎ የተሰየመው ነው እንግዲህ እስካሁን ባየናቸው የትውልድ ቅብብሎሻዊ ባህርያት አንጻር አንዱ ትውልድ ቀጥሎ ለሚመጣው ትውልድ የሚያበረክተው ወይም የሚሰጠው ነገር እንዳለ ይታመናል። የመደመር ትውልድ የመደመርን ትውልድ እንዲሰራው የታሰበው ባይተዋሩ ትውልድ በዚህ የትውልድ የታሪክ ንጽጽር ማለት ነው ስለዚህ መጽሐፍ ውስጥ ለምሳሌ ባይተዋሩ ትውልድ ከተባሉት መካከል የተሰጡት ዋና ዋና መገለጫዎችን ትንሽ ልበላቸው ለጥያቄ መንደርደሪያ ስለሚሆን ባይተዋሩ ትውልድ ከተሰጡት መገለጫዎች ውስጥ መጽሐፍ ውስጥ በልዩነት ፖለቲካ ተኮትኩቶ ያደገ ነው እርስ በርሱ ባይተዋር ለሀገሩ ባይተዋር ለታሪኩ ባይተዋል በዚህም ሀገሩ የሌላትን የሚጠይቅ አልሰጠችኝም ብሎ ትቷት የሚሰደድ መብቱን እንጂ ግዴታውን በውል ያልተረዳ ትውልድ ነው ይል ከህልመኛው ትውልድ የጀመረው የአክራሪነት ፖለቲካ ጫፍ የደረሰበትና ፍሬ ያፈራበት ነው ባይተዋሩ ትውልድ ልዩነትና በደልን ብቻ ሲሰበክና ሲሰማ በማደጉ ሉላዊነት በፈጠረው አለም አቀፋዊነት ቢያድግም ከቡድንና ከማንነት አስተሳሰብ ጋር በእጅጉ ተቆራኝቷል ይሄ የባይተዋሩ ትውልድ መገለጫ ነው ከዛ አዲሱን የመደመር ትውልድ ለመረዳት ተብሎ ከቀረቡ ጽሁፎች መካከል የአዲሲቱ ኢትዮጵያ ዋነኛ ባለቤት የሆነው የመደመር ትውልድ ከቀደሙ ትውልዶች የተለየ እንደሚሆን ነው የመደመር ዘመኗ ኢትዮጵያ ህብረ ብሔራዊ አንድነት ያለባት የወንድማማችነት እሴት የጸናባት የሲቢክ ባህል የጎለበተባት እና ቀጠናዊ ትስስር የጠነከረባት ትሆናለች ህብረ ብሔራዊ አንድነቷ እውነተኛ ፌዴራሊዝምን ተግባሪ ብዝሃ ማንነትን አቃፊና ብዝሃ ልሳንን አስተናጋጅ ይሆናል ትውልዱ ሌላውን እንደራሱ ራሱ የሚመለከት ብሔሩና ሀገራዊ ብሔርተኝነትን ያስታረቀ የትናንቱን በጎ ነገር ይዞ የትናንቱን ስህተት የሚያርም ትናንትን ከዛሬ ከነጋ ያስማማ እያለ ነው ስለ መደመር ትውልድ ባህርያት የሚገልጸው ስለዚህ እኔ ጥያቄ ቀደም ብዬ ባነበብኩት ባህርያት የሚገለጠው ባይተዋሩ ትውልድ እንዴት ብሎ ይሄንን ባህሪ እንዲላበስ የታሰበውን የመደመር ትውልድ ሊያፈራ ይችላል አው እንግዲህ ምንድን ነው አንድ ትውልድ ወደ የሚቀጥለውን ትውልድ ላይ ተጽዕኖ የማሳረፍ ጉዳዩ ምንም የሚያጠያይቅ ነገር የለም ግን ትንሽ ወደ ገጽ 154 ደግሞ ስትሄጂ ለምሳሌ ያህል የወጋ አጥባቂው ትውልድ ህልመኛው ህልመኛው ውላልባውን ውላልባው ዋይተዋሩን ላይ የራሱ አስተዋጽኦ አለው ግን ሼፕ አደረገው ማለት አይደለም እዛ መጽሐፉ ላይም በዝርዝር አለ በነገራችን ላይ እነኛ አቀማመጣቸው አንዱ ከሌላው እየተከታተለ የመጣው በድሜ ዘመኑ ነው ለምሳሌ ህልመኛው ከወጋ አጥባቂው ነው ተከትሎ የመጣው በትውልድ ዘመን በታሪካዊ ሁነቶች በለውጥ ጉዳይ ላይ ግን አንደኛው የህልመኛው ትውልድ የኖረበት ዘመን እዛው እንዳለ ሆኖ ታሪካዊ የሆነውን ነቱንና ለውጡን ይዞ ዘሎ ባይተዋሩ ላይም ቀጥሎ ባለው ትውልድ ላይም የራሱን አስተዋጽኦ ማበርከት ይችላል የዛም አባል መሆን ይችላል በነገራችን ላይ በጠባይና ና በአስተሳሰብ ዘመኑ ሌላ ቦታ ቢወለድም ማለት ነው ስለዚህ የባይተዋሩ ትውልድ ብዙ ክፍተቶቹን ተዘርዝረዋል እነኛ ክፍተቶች በሙሉ ወደሚቀጥለው ትውልድ ሊኒየር በሆነ ወይም ቀጥተኛ በሆነ መንገድ ተቀብሎት ይሄዳል ማለት አይደለም መጽሐፉ ላይም የታሪክ ትምህርትም ሶሺዮሎጂም የሚያስረዳው ይልቁንም ፀሐፊውም ብለዋል ደራሲውም ዶክተር አብይ ብለዋል ቀድመን ያለን ትውልድ በጎ አሻራችን በመደመር ትውልድ ላይ ልናሳርፍ እንችላለን ብለው ገጽ 154 ላይ አሳርፈዋል ማነው አስቀምጠዋል ያ ማለም ማለት ነው የባይተዋር ትውልድ ሚሊኒየሙ መለወጫ ላይ የተፈጠረ ነው በኋላ ላይ ማነሰዋለው የመደመር ትውልድ ደግሞ የ2010 ለውጥ አካባቢ የመጣ ትውልድ ነው 1 ዕድሜ ክልል ውስጥ ያለ ነው ተብሏል በዘመን እና በእድሜ ተከታታይ ቢሆኑም በታሪክ ለውጥና በጠባይ ግን የመደመር ትውልድ የሁሉም ቀደም ብለው ያሉት ትውልዶች በሙሉ ተጽዕኖ ሊያርፍበት ይችላል ስለዚህ የባይተዋር ትውልድ ሊቀርጸው አይችልም ከነ መቶ መጥቶ ሊቀርጸው አይችልም ለዚህም ነው ዶክተር አብይ እንደ ጸሐፊ ሆነው እኛ ቀድመን ያለንው ትውልድ የመደመርን ትውልድ ላይ በጎ አሻራችንን ልናሳርፍ እንችላለን ብለው የጻፉበት መጽሐፉን በተመረቀበት ጊዜ ልብ ብለሽ ከሆነ ከመጽሐፉ አስተያየት አቅራቢዎች መካከል ጋሽ ደበበ እሸቱ አርቲስት ደበበ እሸቱ አንዱ ነበር እና ጠቅላይ ሚኒስትሩም የገለጹት ምንድን ነው በእድሜው እዛኛው ቀደም ያለው ትውልድ ውስጥ ቢሆንም በልቡ ግን የመደመር ትውልድ አባል ነው የሚል ገለጻ ሰጥተዋል ያ ማለት በእድሜ ዘመን ብቻ አንድ ትውልድ ሊገደብ አይችልም በነገራችን ላይ የህልመኛውን ትውልድ ተብሎ የተገለጹትን ዝርዝሮች በውላልባውን ትውልድ ዘሎ በባይተዋሩ ትውልድና በመደመር ትውልድ ላይ ሊገኝ ይችላል ስለዚህ በአስተሳሰብና በጸባይ የእድሜ ክልልን ማለፍ ይቻላል ማለፍ የማይቻለው ምንድ ነው የትውልድንና ለአቅመ ፖለቲካ የሚደርሱበትን እድሜ ነው ስለዚህ ጥያቄውን ለመመለስ ያህል የባይተዋሩ ትውልድ በቀጥተኛ ሁኔታ ሊኒየር በሆነ መንገድ ቀጣዩ የሆነውን የመደመር ትውልድ የራሱን ጠባይ ይዞ መቶ ፐርሰንት በሚባል ደረጃ ሊቀርጸው አይችልም እና ራሱ የመደመር ትውልድ ዝም ብሎ የሚሰጡትን የሚቀበል የሰጡትን በሙሉ ተቀብሎ ያንን የሚተገብር ነው ማለት አይደለም የራሱን ጸባይ አውጥቶ የራሱን ፍላጎት ምኞቱን እና አላማውን አስቀምጦ የራሱንም ጸባይ በራሱ ፈጥሮ የሚንቀሳቀስ ሊሆን ይችላል እንደ ማንኛውም ትውልድ መቼ የሚጀምር ነው በመጽሐፉ አውድ ውስጥ የመደመር ትውልድ ከአራት ዓመት በፊት ለውጡ ሲከሰት እድሜያቸው በአስራዎቹ እና ከዚያም በታች የነበሩ ታዳጊዎች የአንድ ዘመን ትውልድ ልንላቸው እንችላለን ብለው ምንም እንኳን ገና የራሳቸውን መንገድ መርጠው የራሳቸውንም ኑሮ ኖሮ ጠባያቸውን ባናውቅም ከነርሱ በፊት ከነበረው ትውልድ በብዙ እንደሚለዩ አያጠራጥርም ብለው በመጽሐፉ ላይ ተገልጿል ነገ ነው ጠቃላኪንግ ናቸው አሁን እነዚህ ስለዚህ የመጪውን ትውልድ መበየን ይቻላል ። ወይ በራሱ አዎ ይቻላል እንዴት ነው እንግዲህ የመጪውን ትውልድ መበየን ይቻላል አይቻለም የሚለው ነገር እና የታሪክ ጥያቄ ነው ማህበረሰብ ውስጥ እንግዲህ የማህበረሰብ ወይም የአገር ዋናው መሰረት ቤተሰብ ነው ስለዚህ ከቤተሰብ ጀምሮ የተወለዱ ልጆቹን ቤተሰብ ውስጥ የተወለዱ ልጆችን እንዲሆኑላቸው የሚፈልጓቸውን ነገሮች ስም ስያሜ ከመስጠት ጀምሮ ታምራት የሚባል ስያሜ ሲሰጥ ቤተሰብ የደስደስ ብሎ ለአንቺ ስያሜ ሲሰጥሽ ከዛ ይጀምራል አይደንቲቲ ፎርም የማረ ከስያሜ ነው የሚጀምረው ከዛ ማህበረሰቡ ራሱ አድርጉ አታድርጉ እያለ እየኮተኮተ የሚያልፍበት አለ ከዛ በመቀጠል ወደ ትምህርት ቤት ባለበት ትምህርት ቤት ከትምህርት ቤት ውጭ ያሉ ሙያዎችንም በመምረጥ እና ምክር በመስጠት እየኮተኮተ ያድጋል ስለዚህ በቤተሰብ ደረጃ እንኳን መጪውን ትውልድ ስያሜ ከመስጠት ጀምሮ እንዲሆንለት የሚፈልገውን ሀሳብ ባህል ስነ ልቦና እንዲይዝ እያደረገ ኮትኩቶ ያሳድጋል ስለዚህ ትውልድም ልክ እንደዛው ነው ነው በቤተሰብ ደረጃ የምናያቸው አይደንቲቲን እየሰጡ ወይም መለያ ባህርያትን እየሰጡ እና ፍልስፍናዎችን እይታዎችን ባህልን እያሳዩ የመኮትኮቱ ነገር በቤተሰብ ደረጃ እንዳለ ሁሉ በትምህርት ቤት እንዳለ ሁሉ በመገናኛ ብዙሃን እንዳለውሉ ሁሉ በትልልቅ ተቋማት እንዳለ ሁሉ በፖለቲከኞችም ዘንድ ያለ ነው ማለት ነው ስለዚህ ትውልድ መጪውን ትውልድ በይኖ ይሁንልኝ የማለቱ ፍላጎት ከቤተሰብ የሚጀምር ከወላጆች ከታላላቅ ወንድሞች እህቶች ከዘመዳዝማድ የሚጀምር ነገር ነው እና እሱ እየሰፋን ሲሄድ እስከ ትውልድ ይደርሳል ማለት እስከ አገርም ይሆናል ማለት ነው ለዚህ ነው መጽሐፍት በሚጻፉበት ጊዜ ቅድም እዚህ ጋር የትውልድ አደራ ያነሳ ናቸው የትውልድ አደራ ትውልድ አይደናገር እንዲ የሚሉ ነገሮች በየቦታው እየተጻፉ ትውልዱን ሼፕ ለማድረግና መረጃም ለመስጠት እና ትውልዱ አያውቃቸውም የሚባሉትም ጉዳዮች ደግሞ እንዲደርሰው በማድረግ አሁን ያለው ትውልድ ወይም ቀደም ብሎ ያለው ትውልድ መረጃ በመስጠት ሀሳብና የራሱን አመለካከት እይታ በማስቀመጥ ሼፕ ለማድረግ ይጠራል ስለዚህ የመደመር ትውልድ ላይም ተጽፎ የምናገኘው ነገር በዛ አንጻር የምናየው ነው ስለዚህ ፍላጎታቸው ተስፋቸው ነው ብለን መረዳት እንችላለን የመደመር ትውልድ አዎ እንዳነበብኩት አዎ መልካም ነው እንግዲህ ቀጣዩን ትውልድ ለመፍጠር የተያዘው አዲስ ፓራዳይም ወይም አዲስ እይታ መደመር እሳቤ ምናልባት መጪውን ትውልድ ደሞ ለመፍጠር ቀደም ብሎ ከነበረው አስተሳሰብ ሊሆን ይችላል ያንን አስተሳሰብ ደግሞ የተሸከመው ነባሩ መዋቅራዊ ሁኔታ እንቅፋት አይሆንበትም ወይ እንዴት በዛ ለውጥ በፓራዳይም ብቻ በእይታ በእሳቤ ብቻ መምጣት ይችላል ወይ መዋቅራዊ ለውጥስ እንዴት ይታያል አው በነገራችን ላይ እንግዲህ አሁን በዚህ መጽሐፍ እይታ ነው እንግዲህ እየተወያየነው ያለ ነው በዚህ መጽሐፍ ዙሪያ ነው እና ህልመኛው ትውልድ ተብሎ የተበየነው የተሰየመው ትውልድ ጸባዩንም ስነ ልቦናውንም ያገኘው በፓራዳይም ምክንያት ነው ያ ማለት በ1960ዎቹ የነበረው አለም አቀፋዊ አህጉራዊ ና አገራዊ የሆኑ ሀሳቦች መጥተዋል ከዚህ ከማርክሲዝም ሌኒዝም የማህበረሰብን አወቃቀርና ለውጥን በተመለከተ የሚበይኑ ሀሳቦች የተሰራጩበት ዘመን ነው እና ያ ትውልዱን ሼፕ አድርጎታል በከፍተኛ ሁኔታ ብቸኛው ነው ማለት አይደለም ስለዚህ እንደ አስተሳሰቦች እይታዎች ማህበረሰብን በደንብ ዲፋይን ያደርጋሉ ለዚህ የ1960ዎቹ ትውልድ በመጽሐፉ ደግሞ ህልመኛው ተብሎ የተቀመጠው ትል ጥሩ ማሳየ ነው ስለዚህ ይሄ ምንም የሚያጠያይቅ ነገር አይደለም ሀሳቦች በማህበረሰብ ለውጥ ውስጥ ትልቅ ሚና አላቸው ሀሳቦች ቀጥሎ ያለው ኢሹ ያነሳሽልኝ ኢሹ እነ ይሄ እይታ ይሄ እይታ ከሚያደርገው መዋቅር ጋር ግዚስት ከሚያደርገው መዋቅር ጋር እንዴት ችግሮቹን ፈቶ ሊሄድ ይችላል የሚለውን ነገር ነው እንግዲህ መጽሐፉ ላይ ባለው ምንድነው በዚህ በመደመር ትውልድ መጽሐፍ ላይ ፈተናችንን መለየት መፍትሄ ለማበጀት ይላል ፈተናዎቹ መዋቅሮቹ ናቸው አሁን የተነሱት እነዚህ ፈተናዎች እና መዋቅሮች ምንድን ናቸው ብለን ብንመለከት አንደኛው የእይታ ጉዳይ ነው ከእይታም የዚህ አክራሪነት የዋልታ ረገጥነት ጉዳይ ነው አንድ የተነሳው ፈተናዎች ተብሎ የተቀመጠው ሁለተኛው በጣም የሳሳ የአገረ መንግስት ቀቡልነት ነው ሶስተኛው ዓለም አቀፍ ሽኩቻና የግራጫው ጦርነት ተብሎ የተዘረዘሩ ነገሮች አሉ እነኚህ በጣም ትልልቅና መዋቅራዊ የሆኑ ፈተናዎች ናቸው ፈተናዎች ናቸው ከዛ አንጻር ፈተናዎቹም በመጽሐፉ ላይ ተቀምጠዋል እኒ ፈተናዎች አሉብን ፕሮብለሞቹ በፓራዳይም ሊፈቱ የሚችሉበት እድል አለ ምክንያቱም እነ እይታዎችን እያስተካከልን ከሄድ በአክራሪነት ጉዳይ የሳሳው የአገር መንግስት ግንባታ ማነው ቅቡልነት ጉዳይ እና አለም አቀፋዊ የሆኑ ጉዳዮችን አድሬስ ካደረግናቸው ሊፈቱ ይችላሉ ብሎ መጽሐፉ ይሞግታል ይሞግታል እንዴት ነው የሚሞግተው ዝርዝር ነገሮች አሉት እዛ ምክንያቱም የእኔ ጥያቄ እዚህ ላይ የሚመነጨው ዶክተር ቀደም ባለው በተለይ ውላልባው አልባው ትውልድን በበየኑበት ክፍል የመጽሐፉ ክፍል አንድ ውላአልባ አልባ ያደረገው ትውልዱን የመዋቅሩና የአይዲዮሎጂ የሀሳቡ ተቃርኖ የፈጠረውም እንደሆነ አንድ ቦታ ላይ ያነሳሉ ስለዚህ የሚባለው ሐሳብና በአስተሳሰብ ደረጃ የሚባለው ሀሳብና መሬት ላይ ያሉት አስተዳደራዊ መዋቅሮች ካሉ የውል አይነት ትውልድ ጣፋንታ እንዳይደርሰው ምን ምን ናቸው የተቀየሱት መንገዶች ማየት አሁን እዚህ ላይ ምንድን ነው መሰለሽ እንግዲህ ትውልድ እንደ ኤጀንት ወይም እንደ ታሪክ ሰሪ ከመዋቅር ጋር ፊት ሲገናኝ አንድም የዛ መዋቅር ሰለባ ይሆናል ሁለትም ፕሮአክቲቭሊ በእንግሊዝኛው በራስ ተነሳሽነት ችግሮቹን ተረርቶ አቅሙን መዝኖ የራሱን ምናብ አስቀምጦ ለዛ ላጋጠመው መዋቅራዊ ችግር ምላሽ ይሰጣል በዚህም ጊዜ ታሪክ ሰሪ መሆን ይችላል ይሄን ማድረግ የሚችለው ግን ራሱን ሲያውቅ የመጀመሪያው ነገር ራሱ ማውቁ ነው ያለበትንን ሁኔታ ሲረዳ በአለም አቀፍ ደረጃ በሀጉር ደረጃ በአገር ደረጃ በማህበረሰብ ደረጃ ራሱን ሲረዳ ነው ራሱን እንዲረዳ ቅድም አነሰዋለሁ ያልኳቸው ጉዳዮች በጣም መሰረታዊ ናቸው መጽሐፉ ላይም ተዘርዝረዋል ስለዚህ አንድ ትውልድ ልክ እንደ ውላልባው ትውልድ ሁሉ የመዋቅር ሰለባ እንዳይሆን እና የመዋቅር ጫናው ሳይዘጋጅበት እንዳይደርስ ራሱን እየፈተሸ ራሱን በእውቀት ራሱንም በመረጃ ራሱን ደግሞ ቀደም ካለው ትውልዶች መልካም መልካም የሆኑትን ነገሮችና ስኬቶቹንና ውድቀቶቹንም ደሞ ነጥሎ በማየት እየተረዳ እየተማረ ዝግጁ እንዲሆን እና የቀዳሚው ትውልድ የራሱ ሮል ይኖረዋል የተለያዩ የሶሻል ኤጀንቶች ሮል ይኖራቸዋል ግን የዛ ተጠቂ እንዳይሆን ዋነኛው ጉዳይ ዝግጁ ሆኖ የመቆየቱ ጉዳይ ነው ፕሮአክቲቭ ሆኖ የመንቀሳቀሱ ጉዳይ ነው ነው እንጂ ከመዋቅር ሰለባ የሚያስጥለው ሌላ የተለየ ኃይል አይኖርም ዋናው ነገር ራሱን አውቆ ታሪካዊ ተልኮውን ተረርቶ በዛ ውስጥ መንቀሳቀስ ይችላል በጣም ጥሩ እንግዲህ እናሳቸው እነሱንም ማሳቦች መሰረታዊም ስለሆኑ ይህን የመደመር ፓራዳይምን ውን ለማድረግ የተቀየሱ ስልቶች ምንድን ናቸው እኔ መጽሐፉ ላይ እንዳለው አንደኛው ከዚህ ከአክራሪነት ጋር በተገናኘ ያለው በጣም ስሜታዊ የመሆኑ ነገር የስሜት ልጓም እንደሚያስፈልግ ስክነት እንደሚያስፈልግ ትልቅ ነገር ነው እና ትውልዱ ያሉበትን ይሄን ከአይዲዮሎጂ የልዩነት ብቻ ፖለቲካ የተነዛበትን ሪዮት አለም በመፈተሽ ከስሜታዊነት ረገብ ማለት እንዳለበት ተቀምጧል ስለዚህ አንድ ስልት ስሜታዊነትን ረገብ አድርጎ መስከን እንደሚያስፈልግ በደም አድርጎ ተዘርዝሯል ሁለተኛው የጥበብ ና የሚዲያ ሚና ነው ሚናቸው ምነኝ መዋቅራ የሆኑ ጫናዎችን በሚመክትና በጎ የሆኑ ውጤቶችን በሚያስገኙ ዘርፎች ላይ የመሰማራት ጉዳይ ነው እሱም በደንብ ተዘርዝሯል ስለዚህ ከልጅነት ጀምሮ ትውልዱ በሚያድግበትና ለአቅመ ፖለቲካ እስከሚደርስበት ጊዜ ድረስ ጥበባት ጥበብን መረዳት አፕሪት ማድረግ እዛ ውስጥ ኢንቮልቭ ማድረግ እና ምናባዊ የሆነ ልቀትም ኤክሰለንስ ማለት ነው እንዲኖረው ማህበረሰብ ውስጥ ያሉ ተቋማት በሙሉ እዛ ውስጥ ስራቸውን እንዲሰሩ ማለት ነው እንግዲህ ማህበረሰብ ውስጥ ያሉ ተቋማት ከትንሹ ከቤተሰብ ጀምሮ ትምህርት ቤት የሃይማኖት ተቋማት መገናኛ ብዙሀን እና ትልልቆቹ የፐብሊክም የፕራይቬትም ኢንስቲቱሽኖች ትውልድን በመቅረጽ በኩል ያላቸው ሚና በጣም ሰፊ ነው እነኛ ነገሮች የሚዲያ ሚና ሌላው አለም አቀፋዊ የሆነውን ችግር ደግሞ በደንብ መረዳት ማለት ነው በመጽሐፉ ማጠናቀቂያ አካባቢ አለም አቀፍ ጉዳዮች ብለን ስናስብ ቀጠናችንን ነው የምንመለከተው ቀጠናውን በደንብ ተረድቶ ያንን የራሱ ፈተናዎች አሉት ቻለንጆች አሉት እድሎቹን ደግሞ በደንብ አድርጎ አውጥቶ የመጠቀም ጉዳይ ነው ማለት ነው ስለዚህ እነኚህ ሁሉ ነገሮች ከፍተኛ የሆነ ንቃትን ይጠይቃል ከፍተኛ የሆነ በመረጃ መታጠቅን በእውቀት መታጠቅን ይጠይቃል ሌላው ደግሞ ቁርጠኝነትን እና ራእይ መሰነቅን ይጠይቃል ስለዚህ እነኚህ ጉዳዮች ላይ ከተሰራ የመደመር ትውልድ ከዚህ በፊት የነበሩ ትውልዶች ያጋጠማቸውን ፈተናዎች መሻገር ይችላል የራሱንም እድል መወሰን ይችላል የሚል ነው የመጽሐፉ ድምዳ ትምህርት ላይ ለየት ያለ ትኩረት ተሰጥቶትም ተመልክቻለሁ ቀደምም እንዳነሳ ነው የትውልዶቹ ብያኔ የትውልድ አመጣጡን ሲያጠኑ ከትምህርት ከምሁራዊ ታሪክና ከጦርነት ከጀግንነት ከጦር ታሪካችን ነው ከዛ ይቀዳል የሚል ሀሳብ አላቸው መጨረሻ ላይ እኛን የሚመስል የትምህርት ስርዓት ያስፈልጋል የሚል ሀሳብ ተቀምጦ አይቻሉት በጣም ብዙ ንግግር የሚያስፈልገው እንደሆነ ይሰማኛል በእርግጥ ምክንያቱም ትምህርትን በተመለከተ በተለይ ዘመናዊነት የተቀበልንበት መንገድ ሲፈተሽ በጣም ብዙ ክርክር ያለው ብዙ ምሁራን ብዙ ሀሳባቸውን የሚሰጡበት የትምህርት መንገዳችንን ስለሆነ እሱ ላይ ኢትዮጵያን እኛን የሚመስል ዘመኑንም የሚመስል ትምህርት ያስፈልገናል የሚል አንድ ሌላ የተመለከትኩት ሀሳብ አለ መሀል ላይም አንድ ገብሬወትን ያነሳሉ ጠቅላይ ሚኒስትሩ መጽሐፋቸው ውስጥ በእውነተኛ አርነት አለን ወይ ብለው የሚጠይቁትን የገብረ ህይወት ጥያቄ ሁሌም ደግሜ ያነሳዋለሁ ይላሉ እና ገብረ ህይወት ያንን ጥያቄ ካነሱ በኋላ ብዙ አከታትለው የሚጠይቁት ነገር ስርአት የሚሉት ነገር አላቸው ሲስተም ና እንዲህ አይነት አዳዲስ ሀሳቦች ይፋ ከተደረጉ ከመጡ በኋላ ቀጥሎ የሚመጣው ነው የሚጠየቀው ጥያቄ የስርዓት ጉዳይ ይመስለኛል የሲስተም ጉዳይ የዘመናት የኢትዮጵያ ጥያቄ ስለሆነ ሀሳቦች ጸንተው የሚቆዩበት ወደ ተግባር ደግሞ የሚተገበሩበት ስርዓት በጣም አስፈላጊው ነገር መስሎ ይሰማኛለን ቀጥሎ የሚጠየቀው ነገር እሱ ስለሆነ በአጠቃላይ ግን በጣም ብዙ ሀሳቦች ነው ያሉት ብዙ ንግግር ይጠይቃል ጠቅላይ ሚኒስትሩም እንደዛ አይነት ሀሳብ ነው ያላቸው ጋያል ያልተጠናቀቀ ነገር ነው ሀሳቡ ራሱ መደመር ምሳቤ ቢሆን ገና ለንግግር ክፍት የሆነ ነው የትውልዶች ብያኔ መገለጫና ባህርያትን በተለየ መንገድ ማቅረብም ይቻላል መሞገትም መነጋገርም ይቻላል የሚል ክፍት ሀሳብ አለው እኛም እንግዲህ ቀጣይ ንግግሮች እናደርጋለን ዶክተር እርስ ግን እዚህ ድረስ መጥተው ለጥያቄዎቻችን ምላሽ ስለሰጡ ሀሳቦትን ስላጋሩን ለጊዜዎት በጣም እናመሰግናለን እኔም ተመልካቾቻችን እናንተም ከኛ ጋር ስለቆያችሁ ስለተከታተላችሁን በጣም እናመሰግናለን በሰላም ቆዩን